ሞሮ የፍቅር ታሪክ ክፍል 2 በላይ አብግያ ብሎ ሲጣራ በድንጋጤ ብዛት ጭልፊት እንዳየች አይጥ ዘልዬ ወደ ውስጥ ገብቼ አልጋዬ ውስጥ ተደበቅኩ። በላይ ማለት በጣም የሚያናድደኝ ልጅ ነው። አብግያን እንደምወዳ ታውቆ ሁሌም ይፈታተነኛል። ሞኝ የሆነ ልጅ ነው። ፍቅር የማይገባው ብዙ አንስማማ። ሁሉም የዶርም ልጆች ሁኔታዬን እያዩ ይበልጥ ተሳሳቁ። ተናድጄ ተነሳውና በላይን ምን መሆንህ ነው የምትጠራት አልኩት። መልስ አልሰጠኝ፣ ዝም ብሎ ይገለፍጣል። ድሮም እንዲሁ ነው፣ ከማግጠጥ ሌላ ምንም አያውቅም። ጅል። ወደ አልጋዬ ተመለስኩና በመስታወቱ በኩል ሆኜ ስታልፍ አየኋት። አይዳ ምን ቀን ነው ያየኋት። አብግያ ካለፈች በኋላ ሁሉም ወደ ውስጥ ገቡ። ኪያር ና ምሳ እንብላ አለኝ። ወደ አልጋዬ አጮልቆ እያየ አልበላም አልኩት። እሺ ብሎኝ ሄደ። ኪያ ደስ የሚለኝ ለዚህ ነው። መጨቃጨቅ መጋተት ምናምን አይመችም። እኔም አልወድ አልፈልግም ካልኩ አልኩ። ከዛ ተመልሼ እንቅልፌን ለጠጥኩ። 10 ሰዓት አካባቢ ከእንቅልፌ ነቃሁ። ዶርም ማንም የለም፣ ሁሉም ክላስ ሄደዋል። ካልጋዬ ተነሳውና ወደ ሎከሬ ሄድኩ። ልክ ሎከሩን ስከፍተው 2 ትንንሽ አይጦች ጫማዬን እያጣጣሙ ሲግጡ ታየ። ልክ እኔን ሲያዩ ተፈትልቀው በእግሬ ስር እየተሽለኮለኩ ፈረጠጡ። እማዬ ብዬ ለጉድ ጮኩ። ሲያስጠሉ ቀፋፊዎች። ነፍሴ መለስ ስትል ዝርክርክ ካለው ልብሶቼ ውስጥ እምለብሰውን ልብስ መፈለግ ጀመርኩ። ሁሉም ልብስ ከታጠበ በጣም ቆይቷል። በግበግ ይሸታል። ደና ሲታጣ ይመለመላል። ጎባጣ አደል ያለችው አያቴ። ከበከተ ውስጥ ትንሽ የበከተውን ልብስ መፈለግ ጀመርኩ። አንድ ድሮ ሳውቀው ነጭ የነበረ አሁን ግን መንችኮ ቡኒ የሆነ ሰፊ ቲሸርት አገኘው። ለበስኩት። ከታችም ቆሻሻ የቃመ ሰፊ ሰማያዊ ጅንስ አድርጌ ቅድም አይጦቹ የገጠቡትን ጫማ ያለ ካልሲ አድርጌ ከዶር ወጣሁ። ወዴት እንደምሄድ አላውቅም። እግሬ ወደ መረ ብቻ ከዚህ ግቢ ውጪ ብቻ ይሁን። ድንዝዝ ብዬ ከግቢያችን ወጣሁ። ናዝሬት የለመደባትን ፀሐይ ባናት ባናቴ ትለቅብኛለች። የግቢያችን በር አልፌ ፊት ለፊት ወዳለው ሱቆች ሄድኩ። ባለሱቅ ደስታ ሁሌም ያቀኛል። ሳልጠይቀው አንድ ፓኮ ሲጋራ እጄ ላይ አስቀመጠልኝ። ብሩን ከኪሴ በርብሬ አውጥቼ ከፍየው መንገዴን ቀጠልኩ። የግቢያችን ተማሪዎች ታክሲ አጥተው መደዳውን በር አካባቢ ተደርድረው ይጠብቃሉ። አንድ ኮሳሳ ታክሲ ስትመጣ ተሯሩጠው እየተጋፉ ይገባሉ። በእግር መንገዴን ወደ መብራት ኃይል አደረጉ። ደስታ ከሰጠኝ ፓኮ ሲጋራ ፈልቅቄ አንዷን አውጥቼ አፌ ላይ ሰክቼ ኪሴ ውስጥ ክብሪት ፍለጋ ማሰንኩ። የቅድሙ ሱሪ ውስጥ እንደረሳሁት ትዝ አለኝ። ተበሳጨሁ። አካባቢ ላይ የእሳት ምንጭ የሚገኝበትን መንስኤ ማሰስ ጀመርኩ። ከርቀት አንድ የጎዳና ተዳዳሪ ልጅ በተሰበረ ምድጃ እሳት ስታቀጣጥል አየሁ። እየሮጥኩ ወደ እሷ ሄድኩ። እሙዬ እሳት ልጫር አልኳት። እሺ ያለችኝ። ሲጋራውን ካፌ ሳልነቅል አጎንብሼ አፌ ላይ እንዳለ የእንጨቱን ጭስ እየታጠንኩ ለኮስኩት። ልጅቷ ገርሟት ታየኛለች። እኔ ግን መንገዴን ቀጠልኩ። ብቻዬን በሐሳብ ዓለም እየዋለልኩ እግሬ ወደሚወስደኝ ቀጠልኩ። አብግያን እንዴት እንደዚህ እስከመሆን ድረስ ላፈቅራት ቻልኩ? ሁሌም ስለ እሷ ሳላስብ አይነጋም አይመሽም። የሚገርመው ግን እሷ እኔ አይደለሁም። እንደምወዳት ቀርቶ ማን እንደሆንኩ እንኳን አታውቅም። አብግያ የአዲስ አበባ ልጅ ናት። እኔም የዛሬን አያድርገውና የፒያሳ ልጅ ነበርኩ። ነቄ ሁሉን ያየሁ። ግን ምን ያደርጋል፣ ፍቅር ሲይዝ ሳያስጠነቅቅ ነው፣ ልክፍት ነው። የኔማ ሳያት ሁላ እምገባበት ነው የሚጠፋኝ።
እንዲህ በሐሳብ እየተብሰለሰልኩ መብራት ኃይል አካባቢ ደረስኩ። ግማሹ ፓኮ ሲጋራ አልቋል። ሆዴን በምግብ ሳይሆን በጭስ የሞላሁት መሰለኝ። ከነጋ አልበላሁም። 11 ሰዓት ተኩል ሆኗል። ሆዴ ያኮረፈ ይመስላል፣ ያውረመርማል። አስፓልቱ ዳር ካሉት የተቀቀለ ድንች ሻጮች ጋር ሄድኩና ሁለት እንቁላል በዳቦና ሚጥሚጣ እዛው አጠገባቸው አስፓልት ዳር ሆኜ በላውና ተነስቼ መንከራተቴን ቀጠልኩ። ድንገት የሞባይል ቤት አየውና አንድ ሀሳብ መጣልኝ። ላጲግያ ብቻ የምደውልበት አዲስ ሲም ማውጣት። ወደ ሱቁ ገብቼ አንድ አዲስ ሲም ገዝቼ ወጣሁ። ከዛ ወደ ለመድኩት ባር ሄድኩ። ድራፍቴን ስጋት ስጋት አመሸሁ። ማታ ላይ ወደ ግቢ ስመለስ አዳልጦኝ አንድ ቱቦ ውስጥ ወደቅኩ። በቆሻሻ ውሃ ጨቂቷል። እጭ! የራሱ ጉዳይ። እዚሁ አድራለሁ። ቀን የገዛሁትን ሲጋራ በጣም የሚሸተው ውሃ ውስጥ ካለው ኪሴ አውጥቼ ያልበሰበሱትን አውጥቼ ባር ውስጥ በተቀበልኩት ላይተር ለኩሼ ሁሉንም ማፊ ውስጥ መወጀርኳቸው። ይቀጥላል። ቤልጣሶሮ